ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላት የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ገልጿል። ሚኒስትሩ የአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ዶናልድ ያማማቶን ተቀብለው አነጋግሯል። በዚህም ሚኒስትሮቹ ሁለቱ ሀገራት ያላቸውን ግንኙነት በሚያጠናክሩበት ሁኔታ ላይ መክሯል። የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ዶናልድ ያማማቶ ከውይይቱ በኋላ ለመገናኛ ብዙሃን በሰጡት መግለጫ አሜሪካ በኢትዮጵያም ሆነ በአፍሪካ ጉልህ ሚና እንዲኖራት ትፈልጋለች ብለዋል። የፌዴራል የውጭ ጉዳይ ሚኒስትር ዶክተር ወርቅነህ በኩል ኢትዮጵያ ከአሜሪካ ጋር ላላት ግንኙነት ትኩረት ትሰጣለች፣ በሁለቱ ሀገሮች መካከል ያለው የኢኮኖሚ ትብብር የበለጠ መጠናከር ይገባዋል፣ በኢኮኖሚ መስክ ያለ ትብብርን ነው ወደ ሰላምና መረጋጋት የማምጣት ጉዳይ አስተዋጽኦ ሊያደርግ የሚችለው። ስለዚህ ይሄ ጉብኝት እየተካሄደ ያለው ኢትዮጵያ ውስጥ ጠንካራ የሕዝብ ተሳትፎ የታከለበት የፖለቲካ ለውጥ በሚደረግበት ጊዜ በመሆኑ ለጉብኝቱ ልዩ ትርጉም እንሰጠዋለን።